ሰዎች አሉ። አሁን የብራድ ፒት አንጀሊና ወሰደቻት አለች ዛሃራ የተሻለ ቤት ውስጥ አርጋ ሊሆን ይችላል ይሄም ሰውዬ የተሻለ ነው በአሜሪካን ሀገር ትልቅ ቦታ ላይ ያለ ሰው ነው ሰውዬው ዘጠኝ ልጅ ኢማጅን ማሳደግ ማለት ከባድ ነው እና ያ አይደለም ይኔ ስነን ቡናቸው አምሯቸው ልክ ምንድን ነው የሚያስቡት አሁን ደስተኛ ናቸው አይደሉም ባደረኩት ነገር እንድቆጭ ወስ እንደደሰት ነው ስለዚህ ልክ ያሉን ቀን እኔ እርግጠኛ ነኝ በዛው ምን እንደተኛው በዛውን ባልፈ ግዴልኝ መስማት ፈልጋለሁ ይሄ ነው ጥያቄና ማግኘት እኮ ከኔ እኔ ያገኘዋቸው ለተኩ ይሆንኩት ነው የማቀው ምክንያቱም እቺን ሴትዮ እግዚአብሔር ነው የጣለልኝ ከዛ ኢሜል አደረኩላት በሰባት ቀን ነው ሰባት ቀን ምን እንጃ ይፈጃል መሰለኝ ኢሜል ላይ ተረክ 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 ብሎ ሳይ ፎቶአቸው ከዛ አገኘዋቸው አለች እንደዚህ ነው እሱ እንደዚህ ነው ሚሊተሪ ነው እሷ እንደዚህ ናት እንደዚህ ናት እንደዚህ አሁን እንግዲህ ከ14 አመታት በኋላ አንተ ድንገት ቤት ፋና ቴሌቪዥን ያያየ አንዲት አሜሪካዊት ሴት ስለ ቤተሰብ ፍለጋ ሚል ስለ ከፈተችው ተቋሙ የሚሰራው ደግሞ በጉዲፈቻ የሄዱ ልጆችን ፈልጎ አፈላልጎ ኮላጆቻቸው ጋር ማገናኘት ኢትዮጵያ ያሉ ልጆችን ጉዲፈቻ የሄዱ ልጆችን አድራሻ የሌላቸው ፈልጎ አፈላልጎ የሚያገናኝ ተቋም ነው ቤተሰብ ፍለጋ የሚባል ባልሳሳት እሷ ሴት ቀለም ጠይቅ ሲደረግላት አየ ከዛም በኋላ ያደረከው ምንድነው አዎ ይኸውልሽ አሁን እሷ ስትመጣ መጀመሪያ የራሷ ልጆች ፈለጋ ነው ከዛ በፍለጋው ተንተረሳ ነው የጉዲፈቻ አድራጊ ቤተሰብ ፍለጋ የሚል የመሰረተችው ጉድ አወቀችው ጉዳዩን እዚ መጣ ቤተሰብን በማፈላለግና በሚገኘው ነገር ሴትዮዋ ደስታን የምታገኝ ይመስለኛልና እሷ መጣ ከጎዳና ነው የሰደቻቸው እና መጣ ሁለቴ እኮ ነው የመጣቸው አሉ እኔም ሳገኘ እኔ ያገኘዋት ጊዜ ሁለተኛዋ ነው መጣ እንግዲህ እንዲም አይነት ሰዎች አሉ መልካም ሰዎች አሉ ያመጣሉ እኮ 18 አመት ከመውላቸው የሚያመጡም አሉ ሰሰሚም ሚከል ወይኔ ተሰማ በንብሎም የሚደብቁ አሉ እና ያው ሰው ናቸውና አንዳንዱ ደግ ነው አንዳንዱ ደግሞ እኔም እኮ ማደርገው ነው እኔ ዋጋ ከፍያ ሳድጌ የሰው ሰው ቤተሰብ መጥቶ ቢጠይቀኝ በጣም ነው ይከፋኝ እንዴ ካለ ስስታ አዎ የከፈልኩት ዋጋ አለ እነዛ ደግሞ እርካታ ነው በኑሯቸው በተለያየ ነገር በጣም ትልቅ ቦታ ላይ ሲደርሱ እርካታን ሲያጡ ልጅ ወስዶ ማሳደግን እንደ ትልቅ ነገር ነው የሚያዩት ስኬታማ ነው የሚያረጉት እኛ እኮ ስናሳክም የሆነ ነገር ስናረግኩ እንትን እናስቀምጣለን እቺን ስታርግ ተከፍላታለ ላንተ እንደዚህ ያሳክምኩን እንደዚህ ትምርት እንትን ያልኩልን ብለን ልክ ልጆቻችን ላይ እዳ ያስቀምጥነ ነው የሚመስለው እቺ ሴትዮ ግን እዛ ቦታ ላይ ስትናገር ቤተሰብ ፍለጋ ነው አፋልጉኝ ነው ከዛ በቃሮትኩና ፋና ሄድኩ እና ሴት አዘጋጇን አገኘዋት እና እንደዚህ እንደዚህ ስላት አዘነች እንልክ አንቺ እንትን እንዳልሽ ነው ልክና አለች አው ይውልሽ አልኳት እንደዚህ ይዤው ነበር ዶክመንት ከዛ ሰጠችኝ አድራሻው ጻፍኩላት ከዛ ፎቶ አታችመንት ፎቶ አድርግልኝ አለች ከዛ አገኘዋቸው ብላ የጻፈች ልጄ የጻፈውን ወረቀት እኮ ብታዩ በእንግሊዝ አማርኛ አይችልም ማለት ሶስቱም እንግዲህ እዚህ ላይ አንተን ለመርዳት ስንመጣ አማርኛ እርስ በራስ ደግሞ አውሩ ብያቸዋለሁ እንዳትረሱ ብያለሁ ከዛ ላከችልኝ በቅልብ የሚነካ ነው የከፈልከውን ዋጋ መታደርግልኝን ምንም ሁሉም ነገር አቀ ነበረ ረጅም ደብዳቤ ነው የጻፈው ፌስቡክ ላይ ለጠፍኩት እንዴ ተላንት አስቡምብሳችሁን ቀናብይ እንዳልሄድ ያደረጋችሁን ሰዎች ዛሬ ቄሜጂ ወይም ደግሞ እናንተን በዚህ በነግግር ለመምታት ሳይሆን ዛሬ ደስ ብሎኛልና ደስ ይበላችሁ ልጆቼን አገኘው ይሄው በዚህ አይነት ሁኔታ ናቸው ብዬ እንተናልኩት ፖስተትኩት ማለት ነው እና ቀላል አይደለም ደስታዬ ከዛ በኋላ እንመጣለን እና ያያለን አሉ ኮሮና ገባ ያው እሱ በጣም ቢዚ ነው አይመቸውም የኔ ልጅ በየሀገሩ ነው የሚወስዱት ዛሬ ትምርት ነው ይልቻል ዛሬ እንደዚህ ነው መሰለጥ ነው ይላል ምናምን ይላል ሴቶቹን አሁን እንመጣለን አሉ
እንደው ሴቷን እቺ በተላቢ ገይልን ላክልኝ አልኩት። እቺ ሁለተኛው ነው ሷን ደም ሁለት ወር ሶስት ወር አንተ ጋር ሆኚ ያ ስጋ መስራውን ነገር ይሄ ወጡን መስራውን እበላለሁ ምናም በላኑ መተመታና አግሬሲቭ ከኔ ወጭ አይመጡም አለ። ሲሪየስ ነው በቃ ነገሩን ሁሉና እንደውም የሚሊተሪ ፎቶውን ሬንጀር ለብሶ ያለውን ፖስተትኩት። እንዴ ኖ ነምበር የሚል ስልክ መጣልኝ ቁጥር የለውም ስለው ተራለ ካውርዲኛ ጋር ክልክል ነው አሃ ክልክል ነው አለኝ። እና ይሄውን ሲቪል ለብሶ የሆነ ነገር ምናምኑ ካልሆነ የሚሊተሪ ለበሰበትን ሻይሉ በተለይ መሳሪያ ያዘባቸውን የሆነ ሚሽን የደበተን ነገር ካልሽ ሻይ አይወድም አይወድም ሳይሆን ስርዓቱ መሰለኝ እዛ እኔ ደግሞ ይሄን እንትን ነውኩ መግለጽ ነው። አዎ እዚህ ያለበት ተጽኖ የማህበረሰብ ተጽኖ የጓደኛ ተጽኖ በዙሪያ ያለ ሰው ሁሉም ተጽኖ ሊፈጥርብ ይችላልና አንተ እንደ ኩራትም ነው አዎ እና ይሄው አልመጣም ኮሮና ተባለ አሁን ደግሞ ሊመጡ ሲሉ አገሪቱ ሰላም አይደለችም ያንዳንዷን ነገር እሱ ነው እንደውም ከዛ የሚጽፍልኝ የሚገርምሽ ኢትዮጵያ ውስጥ እንደዚህ ያለ እንደዚህ ያለ እንደዚህ እንደዚህ ያለ ይላል። ያው እንግዲህ እግዚአብሔር ሲፈቅድ ከጥያቄ ጋር ቁጭ ብዬ እየጠበቅኳቸው ነውና አው ከባድ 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 እኔ አሁን እንደው እዚህ ሆኖ ያስታወስኩ ማለክሰው ነው እንጂ ብቻዬንም ማለክሰባቸው ሰዓቶች ብዙ ናቸው። ብቻዬን ቁጭ ስል ሳነብ በዓል ሲሆን ሰው ሄዶ ዞር እኔ አሁን ያከራዮቹ ያንቋቋሉ በዓል ሲሆን ያለዚያ ለሁለት ለሶስት ቀን ከዘፈር ተፋለው ሌላ ቦታ ይሄዳሉ። ለምን ከነሱ ጋር ያልኩባቸው ነው ማስተውሰው እና ሁሌ በዓል ሲመጣ እነሱ ይመጣሉ። የተለያየ ነገር ሆኝ የተለያየ ቦታ ላይ ሰው ጥሪ እንኳን ሲጠር እንደ ጥሩ ካሜራ አለው እንትን ሞባይል አለው አላሉ በቃ እንድነሳ ለነሱ ከውስጥ እንድልክ ፎቶ ተደስች ምኖር የደላኝ እንዲመስላቸው ማላደርገው ነገር የለም። ህመሜን አሁን ያመኛል ብዙ ጊዜ በተለው ወገቤን በጣም ከፍተኛ ጉዳት ነው ያለብኝ እና አሁን መሰራበት ቦታ እንዳልኩሽ የተበቃ ስራ ነውና እጹም አሁን ማልችልበት ደረጃ ነኝ ያለሁት። ግን ምንድን እንዴት ብዬ ኖራለሁ? ሊረዱ የሚችሉበት እድሜም ቢሆኑ ከነሱ እኔ ምንም ነገር የመረዳትም ነገር አልፈልግ። እኔ ጥያቄ እርዳታይ ነው ያቺ ጥያቄ ከተመለሰች እረዱኝ እንደው ለመኖር ያጓጉኛል። አሁን ማለት የራሴን ኑሮ ይሄን ያህል ጊዜ ለምንድን ያላገባው እሷ እኮ አግብታለች ወልዳለች እንደዚህ ብላለች ይለኛል። ኖ አሁን ውስጤ ለነሱ እንዲ ነው ማለቱን አልፈለኩም። ስለዚህ እኔ ይዛች ጥያቄ የመልስ ለኔ የቀጣ ህይወቴ ጥሩ ነገር ነው። ለምን መሰለሽ ወደማልቀርበት ሄዳለሁ ተደስቼ ነው። አይ ኖ ካሉ ደግሞ ዘመኔም በሙሉ እያለቀስኩ ኖራለሁ ጎድቻቸዋለሁ ማለት ነው። የኔ ጉዳ ሳይሆን የነሱ ጉዳት ነው የሚታይ ማለት ነው። እና ይሄን መልስ ነው መጠብቀው እግዚአብሔር ሲል ደግሞ አገኛችኋለሁ ይያስባል። አዎ እንግዲህ ያው በአካል አልተገናኛችሁ እስካሁን ድረስ በተለያየ መንገድ ተገናኝታችኋል። አንተ ጋም ውስጥ ካሳለፍከው ውጣ ውረድ እንዲሁም ከምታሳልፋቸው የለት በለት ጭንቀትና ረፍት ማጣት እንቅልፍ ማጣት የበለጠ ሁሌ ልጆች አንድ ጥያቄ ቢመልሱልኝ ረፍት አገኛለሁ ነው። ይሄ ነገር ደግሞ የብዙ አብሶ በማደጎ የሄዱ ልጆች እንዲሁም ለማደጎ የሰጡ ወላጆችም ጥያቄ ነውና በጣም ከባድ ጥያቄ ነው። እንግዲህ ቀና የሆነው ምላሽ እንዲመለስ ለኔ እመኛለሁ። ምክንያቱም አንተ ማንም ወላጅ ለልጁ የተሻለ ነገ ነው የሚያስበው ካለበት ከነበርክበት ሁኔታ አንፃር የተሻለ ነው ያልከው መርጣህ በነሱ ቦታው ላይ ደግሞ ማሰብ ደግሞ ከባድ ነው። ምክንያቱም ምላሻቸው አይ ለምን ሰጠህን ሊሆን ይችላል አይ እንኳንም ሰጠህን ሊሆን ይችላል። በነሱ ባሉበት አመልካከትና ስነ ልቦና ልክ ነው ምላሹ የሚሆነውና ቀና የሆነው ምላሽ እኔ እመኝልሃለሁ። ይሄንን ሚዲያ የሚያዩ ሰዎች መቼም እንደምረበሻቸው ከኔ ብዙ ይማራሉ ብዬ አስባለሁ። በኔም ውስጥ ደግሞ እንደዚህ የተጎዳም ሰው ካለ እኔ መጽናኛው ልሆን እችላለሁ። በብዙ ሰው በእናትም ይጎዳል አባትም ይጎዳል እንደ ልጅ ጉዳት የለም። ከልብ አርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ። አሜን አሜን አሜን።